ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ የኢንተርሚዲየት አካውንቲንግ ቻፕተር 2 ሁለተኛው ክፍል የሆነውን ኢምፔርመንት የሚለውን ቶፒክ ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ኦኬ እንጀምር። ኢምፔርመንት ስንል IAS 36 ነው። ስለዚህ በዚህ ስታንዳርድ ላይ የተጠቀሱት ነገሮች ምንድናቸው የሚለውን እናያለን። ይሄ ስታንዳርድ ግን የራሱ የሆነ ስኮፕ አለው። አፕላይ የሚደረጉባቸው ስታንዳርዶች ላይ አለ፣ አፕላይ የሚደረግባቸው የማይደረግባቸው አሉ ደግሞ ማለት። ስለዚህ ስኮፑን ስናይ ኢንቨንተሪ ላይ IAS 2 ላይ አፕላይ አይሆንም፣ ምክንያቱም ኢንቨንተሪ በራሱ በዛ ስታንዳርድ ላይ ስለተጠቀሰ። ኤንድ ኢንቨስትመንት ፕሮፐርቲ ላይ፣ ባዮሎጂካል አሴት ላይ፣ ነን ካሽ አሴቶች ላይ፣ ኤንድ ነን ከረንት አሴት ሂልድ ፎር ሴል ኦር ዲስኮንቲኒየስ ኦፕሬሽን ላይ፣ ፋይናንሻል አሴቶች ላይ and contract asset or asset which is arise from the cost is obtained or fulfilling of a contract ወይም IFRS 15 ላይ በእነዚህ ሁሉ ስታንዳርዶች ላይ IAS 36 ተግባራዊ አይሆንም ማለት። ነገር ግን በሌሎቹ ስታንዳርዶች ላይ በፕሮፐርቲ ፕላንት ኤንድ ኢኩዊፕመንት፣ ኢንቨስትመንት ፕሮፐርቲ፣ ኢንታንጂብል አሴትስ ኦር ጉድዊል ላይ and subsidiary asset or ሌሎች አሴቶች ላይ ግን ይህ ስታንዳርድ ዛሬ የምናየው ኢምፔርመንት ስታንዳርድ አፕላይ ይሆናል። ከላይ በተጠቀስናቸው ስታንዳርዶች ላይ ግን አፕላይ አይሆንም ማለት ነው። ነገር ግን ኢምፔርመንት ስንል ምን ማለት ነው? አንድ አሴት ኢምፔር አደረገ ስንል ምን ማለት ነው? when you say impairment it is a fall in a value of an asset ነው፣ ወይም የአሴቱ ቫልዩ ሲቀንስ ማለት ነው። አንድ አለን የምንለው አሴት በተለያዩ ምክንያቶች ቫልዩ ሲቀንስ ያ የቀነሰውን ኢምፔር አደረገ እንለዋለን ማለት ነው። በተለያየ ምክንያት የአሴት ቫልዩ ሊቀንስ ይችላል። በቴክኖሎጂ ምክንያት፣ በጉዳት ምክንያት ኦር በዳሜጅ ምክንያት፣ በተለያዩ ምክንያቶች የአሴቱ ቫልዩ ወይም ደግሞ ኦፕሬሽናል ኢንኤፊሺየንሲ በማምጣት ምክንያት አሴቱ ቫልዩ ሊቀንስ ይችላል። ስለዚህ ያ ቫልዩ ሲቀንስ ምን እንላለን? that asset is impaired እንላለን ማለት ነው። ኢምፔርመንት ስናሰራ ሪከቨረብል አማውንቱ ከኬሪንግ አማውንቱ ካነሰ ያ አሴት ቫልዩ ቀንሷል ወይም ኢምፔር አድርጓል። ምን ማለት ናቸው የሚለውን እናያለን። መጀመሪያ ኬሪንግ ቫልዩ ማለት ምን ማለት ነው ወይም ኬሪንግ አማውንት ምን ነው? the net value of an asset after deducting accumulated depreciation or any impairment loss ነው። ስለዚህ ኬሪንግ ቫልዩ ስንል ምን ማለት ነው? አሴቱን የገዛንበት ኮስት አለ፣ ከዛ ኮስት ላይ all accumulated depreciation ስንቀንስ book value balance sheet ላይ የመዘገብንበት book value ነው carrying value የምንለው ማለት ነው። so if this carrying value it is higher than the recoverable amount ይሄ balance ላይ የተመዘገበው የአሴቱ value ከrecoverable amount የሚበልጥ ከሆነ ምን ማለት እንችላለን? ያ አሴት ኢምፔር አድርጓል ወይም ቫልዩ ቀንሷል ማለት እንችላለን። ሪከቨረብል አማውንት ማለት ምን ማለት እንደሆነ በኔክስት ስላይድ እናያለን። በዚህ ጊዜ ምን ማድረግ አለብን? ወዲያው ሪኮግናይዝ ማለት the amount of impairment should be written off against on the profit immediately ማለት። ስለዚህ ኢምፔርመንት ሎስ ብለን ዴቢት እናደርጋለን። ኢምፔር ያደረገውን አሴት ኢኩዊፕመንት ሊሆን ይችላል፣ ቢልዲንግ ሊሆን ይችላል፣ ማሽን ሊሆን ይችላል፣ ኤኒቲንግ ኢምፔር ያደረገውን ደግሞ ክሬዲት ላይ እንመዘግባለን ማለት። ስለዚህ ኢምፔርመንት ሎስ ምንድነው? ወስደን ፕሮፊት ኦር ሎስ ስቴትመንታችን ላይ እናስገባዋለን ማለት ነው። ይሄ ስታንዳርድ ላይ ሶስት ነገሮችን በስፋት ይነግረናል። how it is possible to identify when impairment losses may be occur impairment loss occur እንዳደረገ እንዴት ነው የምናውቀው? and how we can measure recoverable amount of asset to be made እንዴት ነው recoverable amountን ሜዠር የምናደርገው? then how should an impairment loss be reported in the account እንዴት ነው impairment losses ሪፖርት የሚደረገው የሚለውን ይነግረናል ማለት። ስለዚህ let's be started from the first one። አንድ አሴት ኢምፔርመንት እንዳጋጠመው ወይም እንዳላጋጠመው እንዴት ነው የምናውቀው? identifying a potentially impaired asset ያ አሴት ኢምፔርመንት እንዳጋጠመው ወይም የቫልዩ መቀነስ እንዳጋጠመው እንዴት ነው የምናውቀው የሚለውን ስናይ assess at the end of each accounting reporting period whether there is an indication of impairment to an asset በየአመቱ ምን ማድረግ አለብን? አሴታችን ኢምፔር ሆኗል አልሆነም ብለን አሰስ ማድረግ አለብን።
ኢንዲኬሽኖችን የኢምፔርመንት ኢንዲኬሽኖችን ፈልገን ማየት መቻል አለብን ኢንዲኬሽኖቹ ምንድናቸው እናያዋለን ስለዚህ ነገር ግን ይሄን አሰስ በመናረግበት ጊዜ ኢንዲኬሽኖችን በመንፈልግበት ሰዓት ምን መርሳት የለብንም the concept of materiality መርሳት የለብንም we should be focused on only the materiality concept ማለት ማቴሪያል የሆኑ አማውንቶች ማቴሪያል የሆኑ የኢምፔርመንት ጉዳዮች ላይ ብቻ ነው ፎከስ ማድረግ ያለብን ማለት ነው so the source of information or the indication for impairment we can classify it into two ለኢምፔርመንት አንድ አሴት ተጋላጭ ነው አይደለም የሚለው መረጃ የምናገኝባቸው ሶርስ ኦፍ ኢንፎርሜሽኖችን በሁለት ከፍለን ማየት እንችላለን ኤክስተርናል ሶርስ ኦፍ ኢንፎርሜሽን ኤንድ ኢንተርናል ሶርስ ኦፍ ኢንፎርሜሽን የምንለው ማለት ስለዚህ መጀመሪያ ኤክስተርናል ነው ስለዚህ a fall in asset market value that most significant that would normally be expected ማለት ያ እኛ ያዝነው አሴት ማርኬት ቫልዩ በጣም ከቀነሰ ለምሳሌ እኛ 100,000 ብር ዛሬ ላይ የገዛነው አሴት ገበያ ላይ ግን በ60 እና በ70,000 ብር እየተሸጠ ከሆነ ምን ኢንዲኬት ያደርገናል ማለት የአሴታችን ቫልዩ እንደቀነሰ ኢንዲኬት ያደርገናል ማለት a significant change in a technology or market or legal or economic environment of the business ለምሳሌ እኛ ያዝነው አንድ ቴክኖሎጂ አለ የሚያመርትልን ማሽን አለ ነገር ግን ከኛ ከያዝነው የበለጡ ማሽኖች ገበያ ላይ በጣም በብዛት እየተሸጡ ነው እየተመረቱ ነው ስለዚህ by default የኛ አሴት ቫልዩን ያደርጋል ማለት ይቀንሳል ማለት ለምሳሌ እኛ ያዝነው አሴት በህግ ምክንያት ከዚህ በኋላ እንዳይመረት እንዳይሸጥ or እንዳይለወጥ ተብሎ አዲስ ህግ ሊወጣ ይችላል ስለዚህ ምን ይፈጠራል በዚህ ምክንያት የኛ አሴት ቫልዩን ያደርጋል ማለት ነው ይቀንሳል ማለት ስለዚህ የተለያዩ ኢኮኖሚክ ኮንዲሽኖችን በማየት ቴክኖሎጂካል ቼንጆችን በማየት ኢምፔርመንት ኢንዲኬሽን ማውጣት እንችላለን ማለት ሌላኛው an increasing in the market interest rate or market rate of return market rate of return የምናውቀው ይሄ ዲስካውንት ሬት or የባንኮች ሬት or የመበደር ሬቶች በተለዋወጡ ቁጥር ወደ ፕሬዘንት ቫልዩ አምጥተን ቫልዩ ኢን ዩዝ ዲተርማይን በመናረግበት ጊዜ የአሴቱን አፌክት ስለሚያደርገው ስለዚህ የዲስካውንት ሬት ቼንጅ አለ ወይ የሚለው ማየት አለበት ዲስካውንት ሬቱ በቀነሰ ቁጥር ወደፊት የሚያመጣልን አሴቱን ወደ ፕሬዘንት ቫልዩ አምጥተን ምን ሰራው ቫልዩ ኢን ዩዝ ይቀንሳል ማለት ስለዚህ የዲስካውንት ሬትም ቼንጅ ካለ ማለት ምን ኢንዲኬት ሊያደርገን ይችላል ማለት አሴታችን ምናልባት ኢምፔርመንት ሊያጋጥመው ይችላል ማለት ሌላኛው the carrying amount of an entity net asset being more than the market capitalization ቅድም እንዳልነው እጃችን ላይ ያዝነው አሁን አለን የምንለው አሴት እንተካው ብለን ብንወጣ ማርኬት ካፒታላይዝ or እንተካው ብለን ብንወጣ ከዛ ባነሰ ዋጋ ምን ተካው ከሆነ አሴታችን ምን ያደርጋል ማለት ነው ኢምፔር አድርጓል ኢንዲኬሽን ያሳየናል internal source of impairment indication obsolescence or physical damage ነው አሴቱን ስናይ የተጎዳ ከሆነ የተበላሸ ከሆነ or obsolescence ስንል functional depreciation የምንለው በሌላ ቋንቋ ለምሳሌ የኛ ሶፍትዌር አለ ሶፍትዌሩ ምንም አልሆነም ነገር ግን አዳዲስ ሶፍትዌሮች ይሄንን ስራ የበለጠ አድርገው ይሰሩታል ስለዚህ obsolescence ሆነ ማለት ነው ያ እጃችን ላይ ያለው አሴት obsolescence ሆነ or functional depreciation አጋጥሞታል ማለት ስለዚህ ይሄም ምን ኢንዲኬት ያደርገናል ማለት ነው ኢምፔርመንት ሊኖር እንደሚችል ኢንዲኬት ያደርጋል so significant change ለምሳሌ ድርጅታችን ውስጥ ብዙ አይድል የሆኑ መኪኖች ብዙ አይድል የሆኑ አሴቶች ካሉ ኢምፔርመንት ኢንዲኬሽን አለ ቴስት መደረግ አለ plan to dispose ልንሸጠው or dispose ልናረጋው ልናስወግደው የምናስበው አሴት ካለ ኢምፔርመንት መሰራት አለበት or discontinue ከስራ ልናወጣው የምናስበው አንድ ማሽን ሊሆን ይችላል ኢኩዊፕመንት ሊሆን ይችላል በዚህ ጊዜም መሰራት አለበት ማለት the indications of impairment መኖሩን ያሳየናል ማለት ሌላኛው internal reporting indicated that economic performance of an asset or will be worse than expected እኛ ያመርታል ብለን ወይም ያመጣል ብለን የምናስበው አለ ዜን አክቹአሊ ያመረተ ያለው ለምሳሌ በቀን 10,000 ጫማ ያመርታል ብለን አስበን ያመረተ ያለው ግን 5,000 ከሆነ ምን ኢንዲኬት ያደርገናል ኢምፔርመንት ሊኖር እንደሚችል ኢንዲኬት ያደርገናል ማለት ስለዚህ እኚህን ኢንዲኬሽኖች በመጠቀም ወደ ኢምፔርመንት አሴቱ ቫልዩ ቀንሷል አልቀነሰም የሚለውን ቴስት ወደ ማድረግ እንሄዳለን ማለት እንዳትረሱ ግን must always be tested of impairment annually even with no indications of impairment ማለት ለምሳሌ intangible assets or goodwilloች every year ምን መሰራት አለባቸው impairment
ቴስት መሰራት አለበት ኢንዲኬሽን ቢኖርም ባይኖርም ማለት ሶ ሁለተኛው እዚህ ስታንዳርድ ላይ የምናየው ደግሞ IAS 36 ወይም ኢምፔርመንት ላይ ሜዠርመንት ኦፍ ሪከቨረብል አማውንት ኦፍ አሴት ነው ይሄ ደግሞ ቀደም ያለው ነው አንድ አሴት ኢምፔር ሆኗል አልሆነም ብለን ለማለት carrying amount እና recoverable amount compare and contrast ማድረግ አለብን ስለዚህ carrying amount ማለት ቀደም ብለናል book value ላይ balance sheet ላይ የቀረው value ነው cost minus accumulated depreciation አድርገን የምናገኘው ነው carrying value ምን ነው recoverable amount ደግሞ ምንለው fair value እና fair value less cost to sale እና value in use compare በማድረግ የምናገኘው አሴቱን ብንሸጠው ያዝነውን አሴት ብንሸጠውና less cost to sale ማለት ለዛ ለሽያጭ ያወጣናቸው የሽያጭ ኮስቶች ከሴሉ ጋር የተያያዙ የሽያጭ ኮስቶችን ቀንሰን የምናገኘው value አለ then value in use ደግሞ ብንጠቀመው የምናገኘው benefit አለ ስለዚህ ከሁለቱ የቱ ይበልጣል ነው fair value less cost to sale ይበልጣል ወይስ value in use ይበልጣል ለምሳሌ አንዱን አሴት በ100 ብር ብንሸጠው 10 ብር የመሸጫ ዋጋ ሴሊንግ ኮስት ኢንከር ብናደርግ ስንት እናገኛለን 90 ብር እናገኛለን value in use ብንጠቀመው ግን ስንት ጥቅም ይሰጠናል 70 ብር ጥቅም ይሰጠናል ስለዚህ ሁለት ቫልዩዎች አሉ ማለት fair value less cost to sale እና value in use ስለዚህ በዚህ ጊዜ አሁን fair value less cost to sale 90 ይሆናል value in use ደግሞ 70 ብር ይሆናል ስለዚህ ትልቁን ነው እንወስደው ከሁለቱ ትልቁን እንወስዳለን ስለዚህ በዚህ ጊዜ 90 እንወስዳለን ማለት so fair value less cost to sale is the amount of selling cost less legal expenses በመቀነስ after that could be obtained from the sale of asset ማለት legal expenses ቀንሰን አሴቱን ከሸጥን በኋላ የምናገኘው ነው ማለት if there is active market ካለ selling price በቀላሉ ልናውቅበት የምንችለው ከሆነ ያንን መውሰድ እንችላለን ለምሳሌ quoted unit 1 ላይ እንዳየነው ወይም no unit 1 ሳይሆን ቪዲዮ 1 ላይ እንዳየነው በዚህ ቻፕተር 2 ፓርት 1 ፌር ቫልዩ ላይ እንዳየነው ማርኬት ቫልዩ የሚታወቅ quoted ከሆነ ያንን ፕራይስ መውሰድ እንችላለን then the price ተመሳሳይ ፕራይስ ደግሞ ተመሳሳይ አሴቶች በቅርብ ጊዜ ተሽጠው ከሆነ የነሱንም ፕራይስ እንደ ፌር ማርኬት ቫልዩ አድርገን መውሰድ እንችላለን but if there is no active market ከሌለ ግን ወዴት እንሄዳለን ማለት professional assessment or knowledgeable estimation ውስጥ እንገባለን ማለት ስለዚህ ሌቨል 3 ይሆናል ማለት ነው እነዛ ሌቨል 1 እና ሌቨል 2 ናቸው ይሄኛው ደግሞ ሌቨል 3 fair value measurement ይሆናል ማለት value in use ደግሞ ስንል ምን ማለት ነው is the present value of estimated future cash flow including it is estimated net disposal ምን ማለት ነው ይሄንን አሴት ብንጠቀመው ወደፊት ለምሳሌ ቤት ከሆነ እያከራየ ነው በወር 1000 የምናገኝ ከሆነ እስከ ስንት አመት እናከራየዋለን ዜን የመጨረሻው አመት ላይ ዲስፖዝ አድርገነው ስንት ብር እናገኛለን የሚለውን ወደ present value discounted present value አንጥተን የምናገኘው ነው value in use የምንለው ማለት the present value of estimated future cash flow including it is estimated net disposal value ማለት ስለዚህ at the end of useful life ያ አሴት ምን ያክል ይጠቅመናል የሚለው ስለዚህ fair value less cost to sale ሰርተናል value in use ሰርተናል በሁለቱ መካከል ኮምፔር እናደርጋለን የሚበልጠውን እንወስዳለን ማለት ነው recoverable amount የምንለው ይሄንን ነው ከሁለቱ አነጻጽረን ትልቁን ስንወስድ we can say that is the recoverable amount of the asset ማለት ለምሳሌ ይሄ ዲያግራም በቀላሉ ያሳየናል impairment test ለማድረግ ምን ማድረግ አለብን carrying value ከrecoverable amount ጋር compare ማድረግ አለብን ስለዚህ carrying value የሚበልጥ ከሆነ always if the carrying value if it is greater than the recoverable amount we can say that there is impairment loss ማለት ነገር ግን recoverable amount ለማወቅ መጀመሪያ ሁለት ነገሮች መስራት አለብን fair value less cost to sale እና value in use መስራት አለብን ስለዚህ ትልቁን ነው የምንወስደው fair value less cost to sale 50 ሆኖ value in use 70 ከሆነ 70ውን እንወስዳለን value in use ወስደን ከcarrying value ጋር እናነጻጽራለን ማለት ስለዚህ ትልቁን እንወስድና impairment አለ የለም የሚለው እንሰራለን ማለት ለምሳሌ እስቲ ይሄንን ኤግዛምፕል እኒ
A corporation is reviewing one of its plant for impairment. The carrying value of its net asset is ብር 20 million. carrying value ስንት ነው? ባላንስ sheet ላይ ያ asset plant የተቀመጠበት asset ስንት ነው? 20 million ነው። depreciation ተቀንሶ የቀረው ማለት። The management has produced two computation for the value in use of the plant asset. ስለዚህ active market የለም፣ fair market value ምንም የተሰጠን ነገር የለም። ምንም አይነት fair market value የለም። fair market value ከሌለ value in use ብቻ ነው የምንጠቀመው ማለት። fair market value ግን ካለ ቅድም እንዳልኳችሁ አነጻጽረን ትልቁን ነው የምንወስደው። አንዱ ከሌለ ግን አንዱን እንወስዳለን። So the first value 18 million excluding the benefits which is derived from a future organization. ከሌላ ኦርጋናይዜሽን ጋር የሚመጣውን የተገናኘውን ቤኔፊት ከሌላ ኦርጋናይዜሽን ጋር የሚያገኘውን ቤኔፊት ኤክስክሉድድ አድርገን ብንጠቀምበት ስንት ይጠቅመናል? 18 ሚሊዮን። then ከሌላ ኦርጋናይዜሽን ጋር ወይም derived from benefit from other organization or future organization ጋር ደግሞ ስናደርገው ስንት ይሆናል? 22 ሚሊዮን value in use ጥቅም ይሰጠናል ማለት ነው ይሄ asset። ስለዚህ explain whether the plant is impaired or not impaired ነው የሚለው። ስለዚህ ከ18 ሚሊዮን እና ከ22 ሚሊዮን value in use ትክክለኛው value in use የትኛው ነው መጀመሪያ የሚለውን እንመርጣለን። ስለዚህ መልሳችን ምንድነው የሚሆነው? The benefits of future organization should not be taken into account in the calculating value in use. Therefore, the net asset of the plant will be impaired by 2 million. ለምን? value in use መውሰድ ያለብን ከ22 ሚሊዮን ሳይሆን ስንት ነው መውሰድ ያለብን? 18 ሚሊዮን ነው። then carrying amount ስንት ነው? 20 ሚሊዮን ነው። ስለዚህ carrying value 20 ሚሊዮን ሆኖ value in use 18 ሚሊዮን ነው። ስለዚህ carrying value ከሪከቨረብል አማውንቱ ወይም ከvalue in use ስለበለጠ impaired አድርጓል። በስንት? በ2 ሚሊዮን ማለት። so the value in use can be used to recoverable amount as there is no active capital active market for selling of the plant ማለት active market ከሌለ fair value measure የምናደርግበት ከሌለ value in use እንጠቀማለን። ስለዚህ ይሄንን አሁን ሪከርድ አድርጉ ብንባል ምን እናደርጋለን? impairment loss በ2 ሚሊዮን ዴቢት እናደርጋለን። then plant asset credited by 2 ሚሊዮን እናደርጋለን ማለት ነው። ኦኬ ሌላ ኤግዛምፕል እስቲ እንይዝ። a corporation have heavily duty vehicle acquired before 5 years ይላል። ስለዚህ አንድ vehicle acquire አድርገናል ከስንት ዓመት በፊት? ከ5 ዓመት በፊት። so the corporation carrying out an exercise to establish whether there has been an impairment of vehicle. ስለዚህ ኮርፖሬሽኑ ምን ፈልጓል? impairment አለው ይሄ vehicle ወይስ የለውም የሚለውን ለመስራት አስበናል ማለት። so it carrying amount financial statement ላይ ይሄ vehicle የተጠቀሰበት ትክክለኛ አማውንቱ ስንት ነው? 3 ሚሊዮን ብር ነው። the company has received an offer ብር 2.8 million from a vehicle from another company. ስለዚህ ሌሎች ካምፓኒዎች ምን ብለው አቅርበውልናል? ይሄንን vehicle በ2.8 ሚሊዮን እንግዛችሁ ብለው አቅርበውልናል። ስለዚህ ይሄ ምንን ኢንዲኬት ያደርገናል? ፌር ማርኬት ቫልዩ ያ አሴት ገበያ ላይ ቢወጣ በስንት ይሸጣል ማለት ነው? ስንት ሊገዛው የሚፈልግ ሰው አለ? 2.5 ሚሊዮን ብር ነው። the present value of estimated cash flow from a vehicle continuous using is 3.3 million. ኖ ይሄንን vehicle ሳንሸጥ ደግሞ ብንጠቀመው የምናገኘውን ካሽ ፍሎ ወደ present value አምጥተን ዲስካውንት አድርገን ስንሰራው ደግሞ ምን ያክል ጥቅም ይሰጠናል? 3.3 ሚሊዮን ብር ይሰጠናል። so what should be the value of vehicle in the financial statement of in the statement of financial position and what if anything is impaired loss? ስለዚህ አሁን impairment happen አድርጓል ወይስ እንዴት ነው ፋይናንሻል ስቴትመንት ላይ የምንመሰክረው የሚለውን የተጠየቀው። ስለዚህ አሁን ፌር ማርኬት ቫልዩ 2.8 አለን፣ 3.3 ደግሞ ቫልዩ ኢን ዩዝ አለን። ትልቁን ነው የምንወስደው ብለናል። ሁለቱ ካሉን ፌር ማርኬት ቫልዩ እና ቫልዩ ኢን ዩዝ ካለን we should be take the highest one ማለት ነው። ስለዚህ ፌር ማርኬት ለስ ኮስት ቱ ሴሉ ኦፈር ያቀረቡልን 2.8 ሚሊዮን ነው። ቫልዩ ኢን ዩዙ ፕሬዘንት ቫልዩ አምተን ደግሞ 3.3 ነው። ስለዚህ ሪከቨረብል አማውንት ስንሰራ always ሁለቱም ፌር ማርኬት ቫልዩም ቫልዩ ኢን ዩዝም ካለ the highest one እንወስዳለን። highest 3.3 ሚሊዮን ነው፣ እሱን ወሰድን። then we should be comparing with a carrying value ማለት ከኬሪንግ ቫልዩ ጋር ኮምፔር እናደርገዋለን ማለት።
ሶ carrying value 3 ሚሊዮን ነው value in recoverable amount ደግሞ select ያደረግነው ስንት ነው 3.3 ሚሊዮን ነው so there is no impairment loss because the recoverable amount of asset is greater than its carrying amount ማለት ስለዚህ impairment የለም ምክንያቱም carrying value 3 ሚሊዮን ሆኖ recoverable amount 3.3 ሚሊዮን ስለሆነ ምንም አይነት impairment የለም ማለት value in use የቀነሰ asset የለም ማለት ነገር ግን fair value ብንወስድስ ኖሮ assume that value in use የለም 3.3 ሚሊዮን የለም fair market value ብንወስድ 2.8 ይሆንና impairment ይኖር ነበር ወደ 200,000 impairment loss ይኖረን ነበር ማለት okay the recoverable amount of an individual asset cannot be determined if the value in use cannot be estimated to close to its fair value less cost to sale አንዳንድ ጊዜ recoverable amountን ለኢንዲቪጁዋል አሴት ዲተርማይን ማድረግ ልንቸገር እንችላለን ምክንያቱም አንዳንድ አሴቶች ብቻቸውን ካሽ ጀነሬት ማድረግ አይችሉም ከሌላ ነገር ጋር the asset does not generate cash inflow that largely independent from those other assets ከሌሎች አሴቶች ተነጥለው ብቻቸውን ካሽ ጀነሬት ማድረግ የማይችሉ ከሆነ impairment which is recoverable amount መስራት እንቸገራል in such case value in use therefore recoverable amount can be determined only for the asset is cash generated unit በመንለው cash generate በሚያደርገው ላይ ዲፔንድ ሆነን cash generate የማያደርጉትንም ምን ማድረግ እንችላለን ማለት ነው impairment ስንሰራ recoverable amount መስራት እንችላለን ማለት so cash generate unit የምንለው when it is not possible to calculate recoverable amount of a single asset then that of it is cash generating unit should be measured instead ስለዚህ ብቻውን recoverable amount ልንሰራለት ማንችል single asset ካለ በምን ተጠቅመን መስራት እንችላለን cash generate ዩኒቶችን ተጠቅመን መስራት እንችላለን so cash generate units is መስንን ምን ማለት ነው is the smallest identifiable group of assets that can be generate cash flow from continuous use are mainly independent of cash flow from other assets ከሌላ ነገር ላይ ኢንዲፔንደንት ሆኖ ከሌላ ነገር ጋር ምንም አታች ሳይኖራቸው ራሳቸውን ችለው በየግላቸው ካሽ ጀነሬት የሚያደርጉ አሴቶች ምን እንላቸዋለን cash generate unit እንላቸዋለን so the use of cash generated units a basic rule recoverable amount of an asset should be calculated for the asset individual's item when it is not possible to estimate the value for an asset the value for an individual asset we use cash generated unit one recoverable amount ስንሰራ ለየብቻ ነው መስራት ያለብን ነገር ግን አንዳንድ ጊዜ ለየብቻ ስንሰራ ምን ያጋጥመናል ካሽ ጀነሬት ብቻቸውን ካሽ ጀነሬት የማያደርጉ አሴት በኤግዛምፕል እናያለን እንዴት ጀነሬት እንደማያደርጉ እናያለን ለምሳሌ the sugar corporation own and operate large waste recycling plant and a private railway which transport the processed wasted containers from a plant to the main public railway network ስለዚህ ይህ ሹገር ኮርፖሬሽን ምን አለው ዌስቴጆችን ሪሳይክል የሚያደርግ ፕላንት አለው ዜን የሪሳይክል የሆነውን የተሰራውን ደግሞ ወደ ዋናው የባቡር ሀዲድ የሚያስገባ የራሱ ፕራይቬት ሬልዌይ አለው የራሱ ባቡር ሀዲድና የባቡር ትራንስፖርት አለው ማለት ነው ስለዚህ the private railway could be sold only for scrap value and it does not generate cash inflow from continuous use which largely independent of cash flow from a plant ይህ railway ሊሸጥ የሚችለው በስክራፕ ቫልዩ ለምን ብቻውን ቆሞ ምን ማምጣት አይችልም ካሽ ኢንፍሎ ማምጣት አይችልም ከምኑ ጋር እስካልተያያዘ ድረስ ያንን የተመረተውን ከፕላንቱ ጋር ወይም ሪሳይክል ከሚያደርገው ፋብሪካ ጋር ካልተያያዘ በስተቀር ይህ railway ብቻውን ካሽ ኢንፍሎ ጀነሬት ማድረግ አይችልም ስለዚህ determine which asset or group of asset represented as cash generated unit በዚህ ጊዜ cash generated unit የሚባለው የትኛው ነው ጥያቄው ምክንያቱም ሁለት ነገር ነው ያለው recycle plant አለ and private railway አለ ማለት ነው
So it is not possible to estimate the recoverable amount of the private railway because its value in use cannot be determined and probably different from scrap value. ምንም cash generated value in use determine ማድረግ አንችልም የዛን railway ምክንያቱም cash generate አያደርግም cash generate የማያደርግ ከሆነ cash flow ከሌለው ደግሞ value in use determine ማድረግ አንችልም ማለት so the scrap value of the railway is below its carrying amount ማለት so the corporation therefore estimate the recoverable amount of the cash generated units which include both plant asset and private railway ማለት ስለዚህ ብቻውን ያንን railway value in use መስራት ስለማንችል ከምኑ ጋር አብረን ነው መስራት ያለብን ከፕላንቱ ጋር አብረን አንድ ላይ አድርገን ነው መስራት ያለብን እንጂ we cannot separately measure that railway because it cannot generate cash flow value in use ደግሞ ምን እንደሚለው በየጊዜው የምንጠቀምበት አለን ብለን የምናስበው ያመጣልናል ብለን የምናስበውን cash flow ወደ present value ማምጣት ያንን ማድረግ የማይችል ከሆነ ብቻው ከሌላ ጋር ግን ከcash generate unit ጋር ግን estimate እንሰራለታለን ማለት ነው recoverable amount